السلام عليكم ورحمة الله وبركاته. يتوددات شناء تكبرات شو يهرم ميديا تكتاتا وش بيا الله شو بيتي عالم داري شاك برو تايو سلام تاتشي ندرسات شو هنگدي زاري بماكلاي توبيا كلل بورابي بسلطي زون ورابي كتما تغين تنال زي يتغين ينبت مكنيات دقمو بورابي انورسطي ممهر يكومنيكيشن يجورناليزم نا كومنيكيشن ممهر بهونو صادق شفا ما كان ينت بيا سامنتو كسمنتن ياكفل تماريو تشين የቲዩቶሪያል ትምርት ይሰጣል የእንግሊዘኛ ቋንቋቸውን እንዲያዳብሩ ማለት ነው። ይህንን ሐሳብ እንዴት መጣለት ይህንን ሐሳብስ እንዴት ኤክሰርሳይዝ ያደረገው ነው የሚለውን ነገር ለመታዘብ እዚህ የሚያስተምርበት የውራቤ ከተማ አስተዳደር ወጣቶች ማዕከል አዳራሽ ተገኝተናል። እዚህ በመጣንበት ሂደት ግን ሌላ አንድ እንግዳ ነገርም አግኝተናል። ይህ እንግዳ ነገር ምንድነው ያላችሁን እንደሆነ ደግሞ የዞኑ ሳይንስና ቴክኖሎጂ ممريا حلافي بحساب تمرت انديهو يلا تماريوش تمرت يسد ايال لبتن هونت تامل كتنال ايهي لنيا ايجيك اغراموتن فترو بنال سلازي بطول دماننس اسرالي من يتسرانو يميلون نگر كنسوغار هاتشر كوي تاينو رانالسك پروغراماتشن فسامي عبراتشون تونو زند باكبروت انقاب بزالن عبراتشون هونو السلام عليكم. وعليكم السلام ورحمة الله وبركاته. استيك اسمه جمر ناصر الرشان. اسمي شمس سلطان بالالو يورابي كتما استرار وطاتوش مزنانيا ماكال سراس كاجنين اشي عم اسقنا لهم شمسو لزي انترفيو فكادنيا سلون كسل غيزينا سلا فكادنيت بارو ميديا سم كلبا مسقنا له انغدي زاري يتغناني نو ازيو نانته وطاتوش ماكال بورابي كتما بميغنيو نو وطاتوش مزنانيا ماكال دمو وطاتوش تبنا لي بزو سراوچن يسرال كنزي سراوچ است دغمو اندو تماريو الو باري بوتا اندايول بترف غيزيو متو اوقات اندي غبي ك ورابي يونيفرسيتي ممهر የኮሙኒኬሽን እና ጆርናሊዝም ممهر صادق አማካኝነት የቲዩቶሪያል ትምርት በእናንተ አዳራሽ ተሰጠ ነው። እስቲ ስለዚህ ትምርት የተወሰነ ነገር በለን። አዎ صادق በራሱ ተነሳሽነት የ8ኛ ክፍል ተማሪዎች ውጤት ማሻሻል አለባቸው በሚል በራሱ ተነሳሽነት ሁሌም ቀዳሚ ከሰዓት ፕሮግራም እኛም እንደ ወጣቶች ማከል ወጣቶችን በስብና በመገንባቱና እንዲሁም ደግሞ ለወጣቶች የሚያስፈልጋቸውን ነገር በማድረግ እኛም የበኩላችን ተወጥተን በየሳምንቱ ቀዳሚ ከሰዓት አዳራሹ በሌላ ፕሮግራም እንዳይዝበትና አዳራሹ ላይ የሚያስፈልጉ ነገሮችን በማሟላት በሚገባ ወይም ደግሞ በሚፈልገው መልኩ ለተማሪዎች የሚፈልጉትን ትምህርት አይነት እየሰጠ ይገኛል። እንደ ወጣት ማከልም የተለያዩ ወንበሮችን እንዲሁም ደግሞ ለተምርቱ የሚሰጥባቸው እነዚህ ፕሮጀክተሮች ሊሆኑ ይችላሉ። እኚ የሳውንድ ችግሮች ድረስ እንዳይገጥሙት በማመቻቸት የቲዩቶሪያል ባግልግሎስ ወይም ደግሞ በሚገባ መልኩ ለወጣቶች የተሰጠ ይገኛል። እሺ ቢስሚላህ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመግቢያዬ እንደነገርኳችሁ አሁን አጠገብ ያለው እንግዳ ራሱን መጀመሪያ ላይ ያስተዋውቅልናል ከዛ በኋላ ወደ ጥያቄዎች ይገባሉኝ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስምህንና እስቲ የሥራ ድርሻህን ንገረኝ። ስሜ ፈድሉ ጆሃር ባላለሁ። የሥራ ድርሻዬ ለአሁን በስልጤ ዞን ሳይንስ እና ኢንፎርሜሽን ቴክኖሎጂ መምሪያ ባላፊነት እያገለገልኩ ነው ያለሁት። እሺ ፈድሉ ጆሃር የስልጤ ዞን ሳይንስ እና ቴክኖሎጂ መምሪያ ኃላፊ አሁን ግን ያገኘነ በዚህ በስልጤ ዞን የወጣቶች ማዕከል አዳራሽ ውስጥ ተማሪዎችን ያስተማርክ ነው ያገኘነ። እንዴት ነው እስቲ ስለዚህ ስለዛሬው የተማሪዎች ቲዩቶሪያል ፕሮግራም ተወሰነ ነገር በለን። ማለት ይሄ በተለይ ተማሪዎች ውጤት ጋር የሚነሳው ነገር ሁሉ ጊዜ ከውስጤ የሚመላለስ ያለ ነገር ነው። አክቹአሊ ከዚህ በፊት በመምህር ነበርኩኝ። አንደኛ ደረጃ መምህር ያስተማርኩ ነበር። ከዛ በኋላ ያው በተለያየ ሚኒስ ቢሮ የተለያዩ አሁን ስልጤ ዞን ትምህርት ተምሪያም በባለሙያነት በሱፐርቪዥን ባለሙያነት አገልግያለሁኝ። በዛን ጊዜ ውስጥ ሁሉ ጊዜ ተማሪዎች አሁን ያለው የተማሪዎች የመማር ፍላጎትና ውጤታቸው እየተገናኘ አይደለም። ይሄ ደግሞ አብዛኛው ከኛ ከመምህራን ጋር የሚገናኝ ነገር ነው ያለው። ማለት መምህራን አንዳንዴ ተስፋ ይቆርጣሉ፣ ልጆቹ የመማር ፍላጎት የላቸው ምናምን አይነት ኮምፕሌንስ ያነሱ ይሰማል።
ከዚህ ቀደም እኛም በዞን ትምህርት ተቋም ላይ በኩልም ጥናት ሰርተናል። በሰራነው ሪሰርች ከመምህራን ብዙ ጊዜ የሚመጣው ምላሽ ተማሪዎች የመማር ፍላጎታቸው ወርቷል የሚል ነገር ነው ያለው። ግን ደግሞ በተጨባጭ ገብተን ስናየው ልዩነት አለ። ተማሪዎች አሁን ዛሬ ቀዳሜ ነው እንግዲህ የመማር ፍላጎት የሌለው ተማሪ አሁን ከ300 በላይ ተማሪ ነው እዚህ አዳራሽ ውስጥ ቁጭ ብሎ ያለው። ያ ማለት ፍላጎት ነው። ይሄን ፍላጎት ወደ ውጤት በመቀየር በኩል ደግሞ መምህራን ትልቅ ስራ መስራት ይጠበቅባቸዋል። ይሄን ትምህርት ያገኘ ነው ያው ከትምህርት ቤት ላይ መጀመሪያ አምና የወደቁትን ተማሪዎች እናይ ማለት ነው። እነሱን ስናይ ያው የወደቁትን እኛም ያው መድገም እንመጣብናል በማለት የትምህርት ቤት ዳይሬክተራችን አወራርተን ማለት ነው። የሰመምራችን እንዲያወርተን ያው እንዲያሳኩልን ከዩኒቨርሲቲ መምህራን ከአይረንዚ የሚመጡ እነሱን እንዲያሳኩልን እነሱን ጠይቀን ያው ይህን ደግሞ ጀምረናል ማለት ነው። ትምህርቱ በጣም ደስ ይላል። በተለይ በጎ ፈቃደኝነት ስለሚካሄድ በጣም ደስ የሚል ትምህርት ነው። ከምናውቀው በተጨማሪ እንድናዳብረው ና በደንብ ቴንሶችንም ሆነ ግራመሮችን በደንብ እንድናውቅ አድርጎናል። ዛሬ በተሰጠን የማትስ ፕሮግረስ ትምህርትም ጥሩ ትምህርት አግኝተንበታል። በቀጣይም ደግሞ ኢንሻአላህ እንደምንቀጥልበት ካስተማሪው ጋር ተስማምተናል። ያው በስካውን ባለው ትምህርትና የትምህርት ማስተማር ሂደቱ በጣም ደስ የሚልና ጥሩ የሆነ ማስተማር ሂደት ነበረው እና ወደነዋል ሁላችንም ተማሪዎች ማለት ነው። ኢቭን አንዳንድ ጊዜ ፍላጎት ቢያጣ ራሱ ተማሪው ፍላጎቱን ያጣበትን ምክንያት አይደንቲፋይ ማድረግ ያስፈልጋል። አንዳንድ ፍላጎት ችግሩን አይደንቲፋይ ሳታደርገው ወደ መፍትሄ ምንም ውጤት ሊያመጣም ይችላል። አሁን በየአመቱ ይሄን ያህል ጊዜ ቱቶሪያል ሰጠን፣ ይሄን ያህል ጊዜ ማካካሻ ሰጠን ምናምን በሚል እንትኖች ይቀርባሉ፣ ሪፖርቶች ይቀርባሉ። ግን ሪፖርቱና ውጤቱ ደግሞ ጭራሽ እየተባባሰ ነው ልዩነቱ እየመጣ ያለው። በክፍል ፈተና የሚያገኙት ውጤትና እንደገና አገር አቀፍ ፈተናዎች ላይ ያለው ውጤት የተማሪው የሚገናኝ አይደለም። ታትምስ አንዳንዴ የምናስተምረው ትምህርት የሆነ ከተማሪዎች አእምሯቸው ለረጅም ጊዜ እንዲቆይ በማድረግ በኩል በተለይ ማስተማሪያ ስነ ዘዴዎች እኛ አሰስ የምናደርግበት የተማሪውን ችግሩን አይደንቲፋይ የምናደርግበት ወይ ያንን ችግር ኢንተርቪን የምናደርግበት መንገድ ካልተገጣጠመ በስተቀር ነገም ውጤት አይኖርም። ስለዚህ አሁን ልጆቹን ስናያቸው ከፍተኛ ፍላጎት አለ። ፍላጎት ብቻ አይደለም ጥረትም እያደረጉ ናቸው። ስለዚህ ይህን ጥረት ትንሽ የእኛ ኢንፑት ካለበት በተለየ መልኩ ውጤት ማምጣት እንደምንችል ማረጋገጫ ነው ማለት ነው። መጀመሪያ እንግሊዝ ነበር። እንግሊዝ ደግሞ ያው አሁን 11ኛው ሳምንት ነው። 11ኛው ሳምንትም ደግሞ ጀምረን በ11ኛው ሳምንት ደግሞ እኔ የተለያዩ እንትኖችን ግራመሮች ምናምን ማንበብ ራሱ እንትን አልልም ነበር መጀመሪያ ማለት ነው። አሁን ግን በጣም እንትን ብያለሁ። አሁን ማለት መስራትም ጀምሬያለሁ። ባለፈውም ደግሞ ያው 60 ጥያቄ ሰጥቶን ነበር። እሱን ደግሞ ሞክሬያለሁ። ወደ 50 ምናምን ቤት አምጥቻለሁ። ደስ የሚለው ነገር ማለት ነው ያው ያዛኛው መውደቅ እንትን እንዳይመጣብን መጀመሪያ ያው ራሳችን መፈተሽ አለብን ብለን ይህን ነገር እንዲያሳኩልን ጠይቀናል ማለት ነው። ቢሮም ላይ እዚሁ ከተማም ደግሞ ከተማ አስተዳደርም ዝም ብለን ሊከናል እኛ ማለት ነው። ይህን ደግሞ ሳዲቅ ሲጀምር ይህን እንደዚህ ስራ ጀምሮ ያለው ሲለኝ እኔ በጣም ከፍተኛ እንትን ውስጥ የፈጠረብኝ ማለት ነው። መጀመሪያ ከተማ ላይ መገናኘት እድሉ ስላልነበረኝ ቤቱ በኩል ገብቼ የራሴን እገዛ ላደርግ የሚል እንትን ነበር ውስጤ ላይ ነበረው እና ይህን ጥያቄ ሲያቀርብልን ሳዲቅ በጣም በደስታ ነው የተቀበልኩት ማለት ነው። ስለዚህ አሁን ከዚህ የሚብስ ስራ የለም። ተማሪዎች ወደቁ፣ ቀጣይ ወዴት ነው የምንሄደው? በእነዚህ አይነት መልኩ የሚቀጥል ከሆነ አገር ምንድን ነው የምትሆነው የሚለው ነገር ያሳስበኛል። ስለዚህ ለዚህ ደግሞ ማሰብ ብቻ መጨነቅ ብቻ መፍትሄ አይሆንም። እኔ ማበርከት የሚችለውን ነገር ለማበርከት ራሴን ማዘጋጀት ያስፈልጋል። በዛ ቦታ ላይ መገኘት ያስፈልጋል። ስለዚህ እኔ አሁን ቀጣይም እንትኑ ያው ይሄን እንትኑ ስራውን የማገዝ እንትን ፍላጎቴ በጣም በከፍተኛ ደረጃ ነው ያለውና ይሄን አላህ እስካለው ድረስ በኮሚትመንት ልጆቹን በማሳሳሳት በኩልም እዛ በተለይ በትምህርት በመደበኛ መማር ማስተማር ሂደት ውስጥ የተፈጠሩ ጋፖችን በመሙላት በኩል ድርሻዬን ለመወጣት አሁንም ያው ፍላጎቴ ከፍተኛ እንደሆነ በዚሁ አጋጣሚ ለመግለጽ እፈልጋለሁ። ኦኬ፣ አሁን እንደሚታወቀው ተማሪዎች ዩኒቨርሲቲ ገብተው ነው እየተፈተኑ ያሉት። መንግስት የትምህርት ስርዓቱን ለማሻሻል መጠነ ሰፊ ስራዎችን እየሰራ ነው የሚገኘው። ከዚህ ቀደም መኮራረጅ ነበር፣ አሁን ደግሞ የሚኮረጅ ተማሪ ማለፍ አይችልም። እናንተ ደግሞ ዛሬ ትምህርት ውስጣችሁ ላይ የመማር ፍላጎት አድሮባችሁ በቅዳሜ መታችሁ ነው የተማራችሁ ያላችሁትና እዚህ ከመጣችሁ በኋላ አገኘ ነው የምትዩ እውቀት ለውጥ አለ? አዎ፣ እኔ በተለይ በእንግሊዘኛ ከበፊቱ በነበረኝ ውጤት የተሻለ ውጤት አምጥቻለሁ እስከ ዛሬ ማለት ነው። እናም ያው ይሄኛውም ውጤት ደግሞ ቀጣይ ለሚጠቅመን እንደሚሆንም ተስፋ አደርጋለሁ። ይሄኛው ትምህርት ለዛሬ ብቻ ሳይሆን እስከ መጨረሻው ድረስ ይጠቅመናል ስለተብሎ ስለታሰበ ስለሆነ ይጠቅመናል። ምንዘው የሆነ ወርክሺት ቢሰጠን አብረን የክላሱን ተማሪ አንድ ላይ ያው ግቢውን ስምንተኛ ክላስ አንድ ላይ አርገን ቅዳሜ ለት ምን ቅዳሜ የከሳቱ እዚህኛው ፈረቃ ካለብን ጠዋት ደግሞ ትምህርት ቤት ላይ እንሰራለን ማለት ነው። ትምህርት ቤት ላይ ወርክሺቶችን የተለያዩ እንትኖችን እንሰራለን።
እንደሚታወቀው በካምና ጀምሮ በዘንድሮ አመት ጭምር የዘንድሮ አመት የሀገር አቀፍ 12ኛ ክፍል ወደ ዩኒቨርሲቲ መግቢያ ፈተና ውጤት ወስዶ ወደ ዩኒቨርሲቲ የገቡ ተማሪዎች ቁጥር ወደ 3% ነው። ይሄም ስብራቱ እንደ ሀገር ከፍተኛ ስራ የሚፈልግ ነው። ይሄን ለመጠገን ደግሞ አንታውን ያለህበት ፖዚሽን የአመራርነት ፖዚሽን ነው። አመራር የሚሰራው የፖለቲካ ስራ ነው። እንደዚህ ደግሞ ወርዶ ጄኔሬሽኑ ላይ በዚህ ያክል ለመስራት ህዝብን ማገልገል ምን ማለት እንደሆነ በተግባር ያሳየህ ያለህበት ነገር አለ። ለሌላው አመራርስ ለሌላው መምህራንስ ምን ትመክራለህ? ማለት ሁላችንም ግዚያችንን ማኔጅ ባግባቡ ማኔጅ ማድረግ ከቻለን ብዙ ነገሮችን መስራት እንችላለን። አሁን የቢሮ የማኔጅመንት ስራው አክቹአሊ ዛሬ ቀኑ ቅዳሜ ነው። ስለዚህ አንሃል የሚያጨናንቅ ስራ አይደለም። ካለም ማታም መጠቀም ይቻላል። በመደበኛው ቀንም ኤፌክቲቭሊ በተለይ መንግስት ሰራተኛ ኤፌክቲቭሊ በቀን 8 ሰዓት ከሰራ ምንም ክፍተት ሊፈጠር አይችልም። የትኛውም ዘርፍ ላይ ኃላፊም ይሁን ባለሙያ ያንን ጊዜውን ባግባቡ ኤፌክቲቭሊ መጠቀም መቻል ላይ ነው። አሁን ስንት ሰው 8 ሰዓት በቀን 8 ሰዓት ይሰራል የሚለውን እንትን አድርገን ካልኩሌት ብናደርገው በጣም በርካታ ጊዜ ዌስት የምናደርገው ጊዜ አለ። ያንን ጊዜ ወደዚህ ማምጣት ያንን ጊዜ ትውልድን ለመታደግ ማምጣት አሁን 3% እያሳለፍክ ወዴት ነው የምትቀጥለው? እሺ ከ3% ውጪ 97% ተማሪ ወዴት ነው የሚሄደው? ስለዚህ የነዚህ እጣፈንታ በእኛ እጅ ነው ያለው። ይሄንን በመታደግ በኩል ሁሉም ሰው አስተዋጽኦ የሌለው ሰው የለም። አሁን ብዙ ጊዜ ወላጅ እንደ ወላጅ ተማሪ እንደ ተማሪ ይባላል። እሺ ማን ነው የሚጀምረው? ሳዲቅ ጀምሮታል። የሳዲቅን ስራ ማስፋት ያስፈልጋል። የሱን አርአያነት መከተል ያስፈልጋል። ብዙዎቹ በዚህ ልክ መቀጠል ቢችሉ በእርግጠኝነት አሁን እዚህ ውስጥ ከሚገባው ተማሪ አብዛኛው የሚፈልገው እንዴት ተባግበው በስነ ስርዓት አቺቭ ማድረግ የሚችል ነው። ሳዲቅም እኮ የዩኒቨርሲቲ ተማሪ ነው። ክላስ አለው። አድቫይዝ የሚያደርጋቸው ተማሪዎች አሉት። ሪሰርች የሚያማክራቸው ያን አሁን ጠዋት እዛ ላይ እንደነበረ ነው ማለት። ስለዚህ እሱም ጊዜውን ማኔጅ በማድረግ ነው። አሁን ብዙ የኛ ጓደኞች አሉ፣ ይሄን በእንደዚህ አይነት መልኩ መስራት የሚችሉ ከኛ በላይ አቅም ያላቸው ሰዎች አሉ። እነዛም ወደዚህኛ ውስጥ እንዲመጡ መክራለሁ እኔ። ምክንያቱም ትውልድን መታደግ አገርን መታደግ ነው። አገር የሆነ ቦታ ላይ ችግር ሲፈጠር ብቻ አገር እንዲህ ተደፈረች እንደዚህ ሆነች የሚለው ነገር ትርጉም የለው። ስለዚህ ልጆቻችን ዜጎቻችን በተገቢው እነሱን ወደሚፈለገው ቦታ ለማድረስ ሁሉም ሰው ድርሻውን መወጣት፣ ማንም ድርሻ የሌለው ሰው የለም። ስለዚህ ድርሻውን የመወጣት ያለ መወጣት ነው ልዩነት የሚኖረውና ለዚህ እና ሌሎች መሰል ስራዎች አሉ። ይህንን በማገዝ በኩል ሁሉም ሰው ኮሚት መሆን አለበት። ሌሎችም ይህንን ሊጠቀሙት ይገባል። በተለይ የሳዲቅን አርአያ ልንጠቀመው ይገባል። ሳዲቅንም ልንጠቀምበት ይገባል። አንዳንድ ጊዜ ብቻህን ስትሆን ተስፋ ትቆርጥና ወደኋላ ማፈግፈግ ሊመጣ ይችላል። ይሄ ደግሞ ሌላ አደጋ አለው። ስለዚህ እሱን ማበረታታት ባለፈው በእርግጥ ዞን ትምህርት መምሪያ እውቅና ሰጥቶታል። ይሄን ደስ ብሎኛል፣ እኔም በጣም ደስ ብሎኛል። ስለዚህ የበለጠ እውቅና ሰጥቶ የእነሱን አርአያ እንዲከተሉ ደግሞ ለሌሎቹ ምሳሌ ማድረግ የእሱን ፈለግ እንዲከተሉ ማድረግ ማስተማር ትልቅ ስራ ይጠበቃል ከሁላችንም ማለት ነው። ጥሩ። እስቲ ለተማሪዎች ደግሞ ዛሬ ይህንን ቲዩቶሪያል ለማይወስዱ በየአካባቢው ላሉ ተማሪዎች ምን መልእክት ታስተላልፍ ያለሽ? ብትችሉና መታችሁ ብትማሩ በጣም ደስ የሚል ትምህርት ነው። አንዳንድ ተማሪዎች መተው እንደሚፎርፉት እንደ ኖርማል ትምህርት አይደለም። ይሄ መታችሁ ብትማሩትና ጥሩ ጥቅም ብታገኙበት እኔም ተመራጭ ነው። ስለዚህ ለውጥ አለ ማለት ነው? በጣም አለ። በጣም አሁን ለምሳሌ እኔ አሁን ምንስ ብዙ ተማሪዎች ከራስ የሚሰሩ ተማሪዎች አሉ። የሆነ ልጆችም አሁን እኛ ግቢም ራሱ የሆነ ቶፕ ተማሪዎች አሉ። እነሱንም ደግሞ ስንጠይቅ ምናምን ከእነሱም ያው በትብብር አድርገን እንደምንሰራ አድርገን የወጣ ነው ማለት ነው። ወጣ ወጣ እያለ ነው። አሁን እዚህም ደግሞ የምንመጣበት ምክንያት ያው ብዛት አሁን እንግሊዝ ነበር ለምንማር የምንመጣ ነበረው። አሁን ደግሞ ያው ኢንሻአላህ ማትስም ጀምሮልናል። ያው አሁን ደግሞ ከዚህ በኋላ ባለው ደግሞ ያው ማትስንም እንቀጥላለን ማለት ነው። ሰፈር ላሉት ለቀሩት ተማሪ ወጣት ተማሪዎች ምን መልእክት ታስተላልፋለህ? አዎ ወደዚህ ወደ ወጣቶች መዝናኛ ማዕከል ያው ሲመጡ ሁሉም ሰው ሰዓቱን ያለውን ሰዓት በአግባቡ እንዲጠቀምና እንዲሁም ደግሞ እንደተባለው ወጣቶች እዚህ ሲመጡ የተለያዩ አገልግሎት መስጫዎች አሉን ማዕከላቶቹ ላይ። ከነዚህ ውስጥ አንዱ የዋይፋ አገልግሎት አለ። ተማሪዎች የሚከብዳቸውን ኮርስ ላይ በዋይፋው ያወረዱ መጠቀም ይችላሉ። ይበልጥ ደግሞ ከአገልግሎቶች ውጭ ወጣቶቹ በስነ ምግባር የታነጹ ወጣቶችን ማፍራት ነው። አገር ወዳዱ የሆነና ስርዓት ያለውን ወጣት ማምረት ነው ትልቁ አላማው ማዕከሉ ማለት ነው። ከዛ አንጻር ያው የመጡ ወጣቶች የተለያዩ ወጣቶች ይመጣሉ፣ ግን የባህሪ ችግር ያለባቸውም እነዛን እያገራንና የምክር አገልግሎት የሚያስፈልጋቸውና ከሌላም ቦታ ይዞ የመጡትን ባህሪ እዚህ የሚያንጸባርቁበት ሁኔታ አሉ። ምክንያቱም ማዕከሉ የተለያዩ አይነት ወጣቶች ስለሚገኙ የተለያዩ አይነት ባህሪዎችን ነው ይዞ የሚንቀሳቀሱ አሉ።
ስለዚህ መልካም ባህሪ ካላቸው ልጆች ጋር የባህሪ ችግር ካለባቸው ያቀላቀን ያንን ነገር የማግራት ስራም አንዱ በሰፊው የምንሰራበት ስራ ነው። ቀጣይ ወጣቶቹ እዚሁ ማከላይ ሲመጡ የሚፈልጉት አይነት የስፖርት አይነት እንበላቸው ከፈለጉ የዲሲቢ አገልግሎት ሊሆን ይችላል የጂም አገልግሎቶች ሊሆኑ ይችላሉ ላይብረሪ አገልግሎት ሊሆን ይችላል እነዚህ ውሹ የቴኳንዶ አይነቶች የማረብ ኳስ የግር ኳስ በሚፈልጉት እነዚህ ዳርትና ቼዝ ሊሆን ይችላሉ አምሯቸውን ዘና የሚያርጉበት በትርፍ ሰዓታቸው ለምሳሌ ያው እዚህ አሁን የ8ኛ ክፍል ተማሪዎች የቲዩቶሪያል አገልግሎት እየሰጠ ይገኛል ቲዩቶሪያል ወደው እንዳለቀ ደግሞ ቀድም የጠሯቸው በሙሉ አገልግሎት ማግኘት ይችላሉ። እንግዲህ ሰለሰጥህን ማብራሪያና ስለጊዜ ባህሩ ሚዲያ ስም ከልብና መሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ አሁን ይሄንን እድል ደሞ ላላገኙ ተማሪዎች በየአካባቢ ይሄንን ፕሮግራም ለሚከታተሉ ተማሪዎች ምን መልእክት አስተላልፋለህ? ያው እኔ ማስተላልፈው ነገር ተማሪዎችን ያው እንዲብራቱ ምናምን እናረጋለን። ያው እኛ ይሁን ለምሳሌ እኛ የምንወስደው ነገር እዚህ ጋር አሁን የተለያየ እውቀትን ምናምን እንወስዳለን። መምህራኖች አሁን በራሳቸው ፍላጎት እንተነስተም የመጡ መምህራን ስላሉ ማለት ነው። እነሱንም ደግሞ ያው የተለያየ እውቀታቸውን አውጥቶ ስለሚሰጡ እኛም ደግሞ የሰፈር ላይ ያሉ ተማሪዎችን ምናምን እናብራታለን ማለት ነው። እንዲወጥልን እዚህ ጋር እንመጡ 7ኛም ክላስ ቢሆኑ ራሱ ያው ጀነራል እውቀት ስለሆኑ ማለት ነው። እንዲያድጉልን እውቀታችን እንዲያድግ ምናምን አብራርተን እናመጣለን ማለት ነው። እንደሚታወቀው በካምና ጀምሮ በዘንድሮ አመት ጭምር የዘንድሮ አመት የሀገር አቀፍ 12ኛ ክፍል ወደ ዩኒቨርሲቲ መግባያ ፈተና ውጤት ወስዶ ወደ ዩኒቨርሲቲ የገቡ ተማሪዎች ቁጥር ወደ 3% ነው። ይሄም ስብራቱ እንደ ሀገር ከፍተኛ ስራ የሚፈልግ ነው። ይሄን ለመጠገን ደግሞ አንታውን ያለህበት ፖዚሽን የአመራርነት ፖዚሽን ነው። አመራር የሚሰራው የፖለቲካ ስራ ነው። እንደዚህ ደግሞ ወርዶ ጄኔሬሽኑ ላይ በዚህን ያክል ለመስራት ህዝብን ማገልገል ምን ማለት እንደሆነ በተግባር ያሳየ ያለህበት ነገር አለ። ለሌላው አመራርስ ለሌላው መምህራንስ ምን ትመክራለህ? ማለት ሁላችንም ግዚያችንን ማኔጅ ባግባቡ ማኔጅ ማድረግ ከቻለን ብዙ ነገሮችን መስራት እንችላለን። አሁን የቢሮ የማኔጅመንት ስራውን አክቹአሊ ዛሬ ቀኑ ቅዳሜ ነው። ስለዚህ አንሃል የሚያጨናንቅ ስራ አይደለም። ካለም ማታም መጠቀም ይቻላል። በመደበኛው ቀንም ኢፌክቲቭሊ በተለይ መንግስት ሰራተኛው ኢፌክቲቭሊ በቀን 8 ሰዓት ከሰራ ምንም ክፍተት ሊፈጠር አይችልም። በየትኛውም ዘርፍ ላይ ኃላፊም ይሁን ባለሙያ ያንን ጊዜውን በአግባቡ ኢፌክቲቭሊ መጠቀም መቻል ላይ ነው። አሁን ስንት ሰው 8 ሰዓት በቀን 8 ሰዓት ይሰራል የሚለውን እንትን አድርገን ካልኩሌት ብናደርገው በጣም በርካታ ጊዜ ዌስት የምናደርገው ጊዜ አለ። ያንን ጊዜ ወደዚህ ማምጣት ያንን ጊዜ ትውልድን ለመታደግ ማምጣት አሁን 3% እያሳለፍክ ወዴት ነው የምትቀጥለው? ከ3% ውጪ 97% ተማሪ ወዴት ነው የሚሄደው? ስለዚህ የነዚህ እጣፈንታ በእኛ እጅ ነው ያለው። ይሄንን በመታደግ በኩል ሁሉም ሰው አስተዋጽኦ የሌለው ሰው የለም። አሁን ብዙ ጊዜ ወላጅ እንደ ወላጅ ተማሪ እንደ ተማሪ ይባላል። እሺ ማን ነው የሚጀምረው? ሳዲቅ ጀምሮታል። የሳዲቅን ስራ ማስፋት ያስፈልጋል። የሱን አርአያነት መከተል ያስፈልጋል። ብዙዎቹ በዚህ ልክ መቀጠል ቢችል በእርግጠኝነት አሁን እዚህ ውስጥ ከሚገባው ተማሪ አብዛኛው የሚፈልገው እንዴት ተባግቦ በስነ ስርዓት አቺቭ ማድረግ የሚችል ነው። ሳዲቅም እኮ ዩኒቨርሲቲ ተማሪ ነው። ክላስ አለው። አድቫይዝ የሚያደርጋቸው ተማሪዎች አሉት። ሪሰርች የሚያማክራቸው ያን አሁን ጧት እዛ ላይ እንደነበረ ነው ማለት። ስለዚህ እሱም ጊዜውን ማኔጅ በማድረግ ነው። አሁን ብዙ የኛ ጓደኞች አሉ፣ ይሄን በእንደዚህ አይነት መልኩ መስራት የሚችሉ ከኛ በላይ አቅም ያላቸው ሰዎች አሉ። እነዛም ወደዚህኛው ውስጥ እንዲመጡ መክራለሁ እኔ። ምክንያቱም ትውልድን መታደግ አገርን መታደግ ነው። አገር የሆነ ቦታ ላይ ችግር ሲፈጠር ብቻ አገር እንዲተደፈረች እንደዚህ ሆነች የሚለው ነገር ትርጉም የለውም። ስለዚህ ልጆቻችን ዜጎቻችን በተገቢው እነሱን ወደሚፈለገው ቦታ ለማድረስ ሁሉም ሰው ድርሻውን መወጣት፣ ማንንም ድርሻ የሌለው ሰው የለም። ስለዚህ ድርሻውን የመወጣት ያለ መወጣት ነው ልዩነት የሚኖረውና ለዚህ እና ሌሎች መሰል ስራዎች አሉ። ይሄንን በማገዝ በኩል ሁሉም ሰው ኮሚት መሆን አለበት። ሌሎችም ይሄንን ሊጠቀሙት ይገባል። በተለይ የሳዲቅን አራያ ልንጠቀመው ይገባል። ሳዲቅንም ልንጠቀምበት ይገባል። አንዳንድ ጊዜ ብቻን ስትሆን ተስፋ ትቆርጥና ወደ ኋላ ማፈግፈግ ሊመጣ ይችላል። ይሄ ደግሞ ሌላ አደጋ አለው። ስለዚህ እሱን ማበረታታት ባለፈው በርግጥ ዞን ትምህርት መምሪያ እውቅና ሰጥቷል። ይሄን ደስ ብሎኛል፣ እኔም በጣም ደስ ብሎኛል። ስለዚህ የበለጠ እውቅና ሰጥቶ የነሱን አራ እንዲከተሉ ደግሞ ለሌሎቹ ምሳሌ ማድረግ የሱን ፈለግ እንዲከተሉ ማድረግ ማስተማር ትልቅ ስራ ይጣበቃል ከሁላችንም ማለት ነው። እንግዲህ የተወደዳችሁ እንደተመለከታችሁት አመራርነት ምን ማለት እንደሆነ፣ ለህዝብ ማገልገል ምን ማለት እንደሆነ፣ ቢሮ ላይ ቁጭ ብሎ የቢሮ ስራዎችን ወይም ደግሞ ፖለቲካውን መምራት ብቻም ሳይሆን ወርዶ ለህዝቡ ለትውልዱ አስቦ የእረፍት ጊዜውን ሰውቶ ለነገሩ ለአመራር ቅዳሜ እሁድ የሚባል ነገር ባይኖርም በዚህን ያክል የእውነት የትውልድ ጉዳይ አሳስቦት የሀገር የተማሪዎች ውድቀት ጉዳይ
ይመለከተኛል ዜጋ ሆኖ እያንዳንዱ ሰው የራሱ ሆኖ አበርክቶና አስተዋጽኦ ማድረግ ይችላል ፋይዳ የሌለው ሰው የማይጠቅም ሰው የለም በማለት በረፍት ሰዓቱ የዞኑ ሳይንስና ቴክኖሎጂ መምሪያ ኃላፊ ሆኖ እየሰራ ባለበት እንደ ሰው ዛሬ አመራር ላይ ያለ ሰው ብዙ ጊዜ እንደምንታዘበው ምን አይነት እንትን ላይ እንዳለ ይታወቃል ይሄ ማለት ሁሉንም አይደለም ነገር ግን በዚህ ያክል ወርዶ ታች ተማሪዎችን በእለተ ቅዳሜ ሲያስተምር በማግኘታችን እኛም ያንተ አይነቱን አመራር ሀገራችን ላይ ይበርክት ይብዛ ይያልን ስለጊዜህና ስለሰጠህን ማብራሪያ ባህሩን ሚዲያ ስም ከልብና መሰግናለን ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ ሀሩን ሚዲያም በነገራችን ላይ አሁን በተለይ ብዙ ወበረካታ ያገሪቱ ክፍሎች ላይ እየተፈጠሩ ያሉ ችግሮችን ለክሶ በማውጣት በኩል ለህዝቡ በማድረስ በኩል እየተወጣ ያለው ሚና ለሌሎች ሚዲያዎች በተለይ ነባሮች ትልቅ ለምንላችሁ ሚዲያዎች አስተማሪ ነው በዚልክ ወደ ህዝብ ጋር ደርሶ ያንዳንዱ አፖይንት ላይ ምን አይነት ኢቨንት አለ ብሎ እሱን ጎርጉሮ አውጥቶ ለህዝብ ማድረስ ቀላል ነገር አይደለምና በዚህ አጋጣሚ እኔ ሀሩን ሚዲያ በርግጥ የቅርብ ተከታታያችሁ ነኝ የበልጥ ደግሞ እናንተን ፍቅር ያሳደረብኝ ያለ አሁን በእንደዚህ አይነት መልኩ እንደዚህ አይነት ቦታ ላይ የሚገኙ ሚዲያ ተቋማት እንብዛም አይደል ስለዚህ የእናንተን ፈለግ ደግሞ ሌሎች ሚዲያ ተቋማት ይሄንን ሊከተሉት ይገባል የሚል ነገር አለ በዚህ ምስጋና ይገባቸዋል ኢትዮጵያ ህዝብም በተቻለ መጠን ሁሉ ሊያግዛችሁ ይገባል የሚል ነገር አለኛው ሚዲያ ስራ ቻሌንጁ ከባድ እንደሆነ እያየሁት ነው አሁን ሳይንስና ቴክኖሎጂ ላይ የሚዲያ በማቋቋም በኩል እየሰራን ያለ ነው ስራ አለ ያ ስራ ምን ያህል ቻሌንጅ እንደሚያደርግ በደንብ እያየነው ነው ስለዚህ ለዚህ ደግሞ ሁሉም ሰው ዝግጁ አድርጎ በተለይ ገንዘብ ያላቸው ሰዎች ደግሞ ይሄን ቢደግፉ የበለጠ ይሄን ሚዲያ ተደራሽ ማድረግም ይቻላል የህዝቡን ችግርም ለክሶ አውጥቶ ህዝቡ በራሱ እንዲፈታ ማድረግም ይችላል ጥሩ ፕላትፎርም ስላለው ይሄንን እንዲያግዙም ጭምር አደራ ማለት ፈልጋለሁ አመሰግናለሁ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ሹክራን ሀቢቢ ጀዛኩሙላህ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁና የተከበራችሁ እንግዲህ ፕሮግራማችንን እንደተመለከታችሁት እጅግ ያማረና ውብ እንደነበረ ማለት ይቻላል እናንተም እንደምትወዱት ተስፋ እናደርጋለን እንግዲህ ላንድ ሀገር ማደግ መለወጥ የተማረ ዜጋ ወሳኝ ነው ለዚህ ደግሞ የወራቤ ዩኒቨርሲቲው ሳዲቅ በራሱ ተነሳሽነት የትምርት ስብራቱን ለመጠገን ከመደበኛ ስራው በዘለለ ወደ ታች መጥቶ የ8ኛ ክፍል ተማሪዎችን በእንግሊዘኛ ቋንቋ በየሳምንቱ ቅዳሜ እዚ ቲዩቶሪያል እየሰጠ የነበረበትን ሁኔታ በአካል ተገኝተን ተማሪዎቹንም አግኝተን የነበረውን የመማር ማስተማር ሂደትም ቃኝተናል ከተማሪዎቹም ሐሳብ አስተያየታቸውን ተቀብለናል እንደተመለከታችሁት እንግዲህ ይህ አይነቱ ስራ ተጠናክሮ ሊቀጥል ይገባል ይያልን ሌላ አስደማሚ ነገር ደግሞ ያየነው በዚህ ሰዓት ላይ የፖለቲካ አመራሩ ከላይ ሆኖ ፖለቲካውን ነው የሚመራው ሪፖርት ይመጣለታል በዛ ሪፖርት መሰረት ይገመገምና በማኔጅመንቱ ግብረመልስ ያወርዳል ነገር ግን ታች ወርዶ የዚህን ክፍተት የዚህን ስብራት መጠገን አለብኝ የኔ ሚና ደግሞ ምንድነው በማለት የስልጤ ዞን ሳይንስና ቴክኖሎጂ መምሪያ ኃላፊው ዛሬ የሂሳብ ትምህርት ቲዩቶሪያል ዛሬ ሱም የጀመረበት ስለዚህ የሸምሱ ሶሪ የሳዲቅ ሐሳብ ፍሬ ያፈራ ነው ማለት ይቻላል አንድ አመራር መጥቶ በቀዳሜ በዚህን ሰዓት ለተማሪዎች ቆሞ ቾክ ይዞ በብላክቦርድ ያስተማረ የዜጋው ጉዳይ በዚህን ያክል ሴንስ ካደረገው ይሄ ለኔ ትልቅ ነገር ነው ይሄ ሊበረታታና ሊሰፋ የሚገባ ሐሳብ ነው ለትውልድ ከሰራን በዚህን ልክ ነው መስራት ያለብን ይሄን አድርጉ ችግሩ እንትና ነው ችግሩ የከሌ ነው ማለት ሳይሆን የኔ ሚና ምንድነው እኔ በራሴ ማድረግ ያለብኝ ምንድነው ያበረከትኩት አስተዋጽኦ ብሎ ራስን ጠይቆ ለዛ ነገር ጣት ከመቀሰር ወርዶ ችግሩን ለመሸፈንና ጋፑን ለመዝጋት የተደረገውን ጥረት የምር የሚበረታታ ነው ኢንሻአላ ይሄ ዛሬ በስልጤ ዞን የተጀመረው ነገር እንደ ሀገር ትልቅ ተሞክሮ ተቀምሮበት እንደሚሰፋ ተስፋ አደርጋለሁኝ ለትውልድ ከሰራን በዚህን ያክል ልንሰራ ይገባል እዚህ ጋር ተጀምሯል ይሄንን ሐሳብ ደግሞ ሁሉም አስፍቶ ዜጋን ማምረት በሰነ ምግባር የታነጸ ነገ ሀገሩን የሚወድ የሚያከብር ቤተሰቡን የሚያከብር ለዲኑ የሚጠቅም ዜጋ በማምረቱ ሂደት ላይ ሁሉም አስተዋጽኦ ሊያበረክት ይገባል ይያልን ከሳዲቅ ጋር የነበረንን ቆይታ ከዚህ በመቀጠል እንድትታደሙን የጋበዝን ከዚሁ ለመሰናበት ወደድን አሰላሙ አለይኩም ወራህመቱላሂ ወበረካቱ